በባለ ተመልካች አሜን አሜን እስቲ አሰምልኝ ይበላል ሰው አሜን እስቲ ነው ባዶ ይሁን ምንም ነገር ደግሞ የሚሆነው ምን እንደሆነ ተቀበል ቻቱን ቤቶች የሚመለከታቸው አጥተዘ ምንም ነገር እሱ በሚያገለግልበት ጊዜ አልኮል ቤቶች ከሰሉ አሜን እስቲ ቤቶች ባዶ ይሁን አሜን ምንም ደግሞ መጽሐፍ ቅዱስ ክምችት ነበር መጽሐፍ ቅዱስ ማህበረው እሱ ሁሉ አልቆ የመጽሐፍ ቅዱስ እጥረት ተፈጠረ እንትን ቸርችን የሚባለው ሁሉ ለተሰብስበው አንድ ላይ ነው እንደጨም አንድ ዲኖሚኔሽን የሚባለው ከላይ በቀረብ ኤቭሪባዲ ይመጣ እሱ እየሰበከ ያለ 15 ደቂቃ እዛ ጥግ ላይ ሲያለቅስ እዛ ጥግ ላይ ሰው ይነካል እዚህ ጋር ወደ ሰው ተንበርክኮ ስክስክ ብሎ ያለቅስ ይሄ ሰው መጀመሪያ ላይ እግዚአብሔር የሰጠው ጸጋ ትልቅ ጸጋ አልሰጠውም ነበር ዝም ብሎ ተንበርክኮ ይጸልይ ያለቅሳል ሲያለቅስ ይቀጠቅጣል አንዳንድ ጊዜ ይወድቃል ይዘጋና አንዳንድ ጊዜ ምንም ነገር ባይታወቅ ረጅም ሰው ይህንን ነው ያ ግጥም እየሰራ ደግሞ ሶስት ከሱ ጋር የሚጀምሩ ልጃገረዶች ነበሩ ሌላ ሰው አይዘምሩ እንዴት አቋ 40 ሺህ ዘማሪ አስፈልግ ሶስት የተጠቁ ዘማሪዎች አሉ ሁለቱ ኋላ ይቆማሉ አንዷ ከቤት ትቆማለች እሱ ምን ይሉታል የመንፈስ ቅዱስ ማምጫ ይሉታል አሜን አትሞስፌር መፍጠር ይላል ይዘምራል ትንሽ ከዚህ እግዚአብሔር ክብር ይመጣል ሰዎች ይፈውሳሉ አሜን ይዝናናል ሰው ጅባ የሚገርማችሁ ዌልስ የምትባለው ከእንግሊዝ ግዛት ትንሿ ግዛት ነገር ግን ከአውሮፓ ኢቭን ከደቡብ አፍሪካ በ19 78 የተወለደ ሰው ገና 19ኛው ክፍለ ዘመን ሳይገባ ከደቡብ አፍሪካ ከአሜሪካ ከአውሮፓ የተለያዩ ግዛቶች ወደሱ መሰብሰብ ነው ቸርቹ ከአንድ ሎካል ቸርች እና ኢንተርናሽናል ቸርች ሆነች ትልልቅ ሰዎች ወደሱ መምጣት ጀመሩ አሜን ለሰዎች መናገር ጀመሩ እግዚአብሔር በሱ መናገር ጀመሩ እነዚህ ዘማሪዎች በታላቅ ሁኔታ መስራት ጀመሩ እግዚአብሔር ይባረክ አሜን የሚገርማችሁ እየቀጠለ ሲሄድ ያ ዘማሪ ብቻ ነበር አልቃሽ ብቻ የጸሎት ርስ ብቻ አቅራቢ የነበረ ሰው እግዚአብሔር የሚቀጥል ነገር አመጣበት ትንቢት ተናገረ አሜን መልእክት ይመጣል ጀመረ ጉባኤ ሞልቶ አደባባይ ላይ ሰው ይቆም ነበር አደባባይ ላይ ሰው ቆሞ እየሰበከ እያለ እግዚአብሔር ምን ይለው ነበር ውጪ እንደዛ አይነት ሰው አይደልና ግን ነው እዚህ እየሰበከ የሚፈቅበት ነገር ሁሉ ያስቀምጥና ምንም ሳይናገር ውጪ ወጣ አንድ ሰው አለ እዚህ ጉባኤ ካለ እያለቀሰ ነው እግዚአብሔር ለሱ ደውሎና ስሙን ይጠራዋል ነው ማለት ስሙ ተናብሮኛ መከተል ሲለው በቃ እግዚአብሔር ክብሩን እየገለጸ አንዳንዴ ነው ሰባት ሁሉ ጉባኤ ላይ ተወቀ እየተዘጋጀም ሰው አይሉ ማለት እግዚአብሔር መፈሳት ሰው ይቀበል ክብር ያለው ይነሳና ይሰብክ የእግዚአብሔር ክብር ወይስን አጥለቀለቀት ዛሬ አሜሪካን የምታዩት አሜን አውሮፓ የምታዩት የትኛው ሪቫይቫል ነው እሱ ጀርባ ላይ ነው ያስደሰው እግዚአብሔር ረጅም ዕድሜ አለው 57 ምናምን አመት ላይ 70 ምናምን አመት ላይ ወለ ጌታ ይሄ ብዙ አገልግሎቱ ምንድነው ወደ ኋላ ላይ አንዳንድ አለማስተዋሎች ስለነበሩ ረጅም ጊዜ እየጸለየ መተኛትን ቢስላለ አንዳንድ ጉድለቶች ስለነበሩ ረጅም ጊዜ መኖር አልቻለም ደግሞ አንድ ሴት ህይወቱ ላይ ገባችና ላይፍ በጣበጠችው መቀጠል አልቻለም እሱ ኮንትሮል አደረገችው ኮንትሮል ኤክስፒሪንት የነበረባት ሴት ህይወቱ በዛ ነገር አልቀጠለ እየገጨጨ ይለግ እግዚአብሔር በጸጋው ስጦታ አይሰጥም አሜን አንዳንድ 8 አመት አንድ ማገልግሎት ሳያደርግ ቆጭልና ከ8 አመት በኋላ ሲገለጥ ነው ክብር ይመጣል እግዚአብሔር አይጸጸት አሜን እግዚአብሔር ስጦታ እንጂ ምድር አይደለም የሚሰጠው ወንድም ላለው ሰው ነው እግዚአብሔር ስጦታ ምድር አይደለም የሚሰጠው ማለት ምናልባት ዛሬ ነግራችኋለሁ ይህ 9 ቀን አንዳንዶች የረሳችሁን ጸጋ እንደገና መብቀል ይጀምራል የሳምሶን ጸጉር በቀለ እንደሚል የአንዳንዶች ጸጋ መብቀል ይጀምራል እግዚአብሔር እንዲህ ብሎ ተናገረ ትውልድ የሚያሳርፉ ሰዎች አስነሳለሁ አሜን ኢቫን ሮበርት እዚች ምድር ላይ ይደገማል አሜን ያለበት ጫት ቤት የሚያዘጉ እስር ቤት የሚያዘጉ የፓርላማ ስብሰባ የሚያዘጉ ሰርግ የሚያስቀይሩ አሜን ጥምቀት ታቦት ምናምን የሚባል ነገር የሚያሽሩ አሜን እስቲ እናምን አሜን ይበል አሜን አጥዋጭ እንኳን ፕሮግራም የሚቀይሩ አሜን ስሙ ዘበለ ክርስቲያን ደግሞ ከመጣ ካሁኑኑ ቻው ግን ኢቫን ሮበርት ሆነ ተወጣታ አሜን ሌላ ጳውሎስ ሆነ ተወጣታ ፕሮግራም ተሰርቶ ከዚህ በኋላ ፕሮግራም የለም
እግዚአብሔር የሚያደርገው የተናገረኝ ነው። አሜን። ያን የቱ ነው እግዚአብሔር ሰው ያበቀላል። አሜን። አንደም ሲቆጥ ምንድን ነው ከዚህ በኋላ ፋሽን የሚባል አካሄድ የሚባል ያስፈልጋል። አሜን። ነው የምትታመው ዋላ ወደ ዋም እንጂ ነው ይተማ። አሜን። አሜን። ሲያስፈልጋ ያላንዶቻችን ፍላጎት እግዚአብሔር ግን ዘመን አምጥቷል። አሜን። ትውልድ አምጥቷል። ይፋን እንደዚህ ለበለ እግዚአብሔር ሆይ እኔ እንደዚህ ሆኜ መኖር የለብኝም። ይህንን ትውልድ ስለታይ ይለበራል። ወይስ እግዚአብሔር በሚገርም ሁኔታ ተበላለቀ ነው የሚገርማችሁ። ከሞተ በኋላ እንኳን የሱ መታሰቢያ አይገርም። ኢትዮጵያ ውስጥ እንደዚህ ቢኖር ደስ አይላችሁም? አጼ ምኒልክ ካውንት አጼ እንትን ምንድነው ድልድይ እንደሚባል አሁን በቀረው ፓስተር ብርሃን አሜን። ዘላለም ይኖርበት ማይረባ ሲሆን ሚረባ የሆነ ነገር እየሰሩ አለ። ስለልኝ እግዚአብሔር ክብር ያመጡ ፓርላማዎች በእኛ ስም የሚመሰረቱበት ጊዜ ቅርብ ይሆናል። እናቴ ነው ምላችሁ። ትልልቅ መንገዶች ጎዳናው በረዋጮች እንዳልተጠሩ አሁን ደግሞ በመንፈሳዊ ሰዎች መጠራት ይጀምራል። ሞተ ወደ ቤታ ሄደና ከቆየ በኋላ የዩኒቨርሲቲ ስም በሱ ተሰየመ። የሚገርማችሁ ዌልስ ስትሄዱ የእሱ ፎቶ እንደዚህ እንደ ፑሽኪን ምናምን እንደሚባል የእሱ ፎቶ ነው ምትለው። ማንም ኢቫን ሲባል እግዚአብሔር አንዴ ለዌልስ አስነስቶት የነበረ እግዚአብሔር ሲሰራበት የነበረ ክብር ይገለጥ የነበረ እስቲ ያ ሰው ነኝ የሚል አሜን። አርጊዘሽ ወለድ ዝም ብለህ በላ ጠጣ ነገ
ولتني بيدرس مراف عن قطر صوص طلعي الذي عمل جنزوز النتك زيابي سبروتا نبيات سيت جوتشي نورونا عقل جاي وندك جوتشي نورونا زيابي بكبر مفهول الدولة يسترى لابن يعني اسفر راكبر يتوقع لي مولاتا ولتني بيدرس مراف عن قطر صوص የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። በእግዚአብሔር እውቀት ይላል without his knowledge is never be anointing and grace. Grace and anointing is the product of God's knowledge. የእግዚአብሔር knowledge ካልተገለጠ የእግዚአብሔር ጸጋና የእግዚአብሔር ቅባት መገለጥ አይችልም። ስለዚህ እንደዚህ አላችሁ ለህይወትና ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ሁሉ በእግዚአብሔር ኃይል ተሰጥቷል። It's already given unto you ነው የሚለው። አሜን አሜን። አንድ ሰው ሲጉባኤ ካለ የእምነት አስተማሪ ስለሆነ ሆነ ብዬ ነው ማስተምረው። በቃ ይሆነ ሆነ። አሜን አሜን። ጸጋ ተሰጥቷቸዋል። አሜን እስቲ አሜን በሉ። አሜን አሜን አሜን። ለዚህ ነው መቀስቀስ የሚል ያለ አለ። እናንተ ውስጥ አይደለም ጸጋው፣ ጸጋውን የሰጠው መንፈስ ቅዱስ አንተ ውስጥ አለ። አሜን ቆይ አሁን ይህን ነው የምትፈልገው ወይም ጸጋዬን ነው እግዚአብሔር እያለ ያለው? እሱ ስትፈልገው እሱ ጸጋውን ይሰጣል። እንዴ በደንብ ያዙልኝ። አሁን የጸጋ ስጦታ ሲባል ሁሌ የምንፈልገው ስጦታውን ነው፣ ሰጪውን እንረሳዋለን። ስሙኝ በደንብ። ስጦታው እናንተ ጋር መሆን ብቻ ሳይሆን ሰጪውን ከእናንተ ጋር ይሁን። አመን አመን። እንገናችሁ ሰጪውን ካደረጋችሁ ስጦታው እናንተ ጋር በቀላል ይመጣል። አመን አመን። ስለዚህ ኦሬዲ ደግሞ ይህ ጸጋ ሰጪው እናንተ ውስጥ ምን ብሎ ገብቷል በመለኮታዊ ኃይል ይላል እግዚአብሔር። ከዚህ በኋላ የሚመጡ አገልጋዮች እግዚአብሔር ወደዚህ የሚያመጣቸው ዝም ብለው አልነበረም ነው። የአዲስ ኪዳን አንደርስታንዲንግ ይኖራቸው። አዲስ ኪዳን ይሰጣል ሳይሆን ተሰጥቷል ነው የሚለው። እስቲ ተሰጥቶኛል በሉ እንድናውቀው። በግ የእግዚአብሔር መንፈስ በእናንተ ይኖራል። ኦልሬዲ ምን ብላችኋል? ተቀብላችኋል። ለዚህ ጳውሎስ ምንድን ነው የሚለው? በአንተ ውስጥ ያለውን ምን በለው ነው የሚለው? ስቲል ታፕ ስቲል ታፕ። እኔ ያለሁት አሁን እግዚአብሔር ምስክሬ ነው ምስክሬ ነው ምስክሬ ነው። አንድ ነገር ላድርግ ነው። ወጧን እንዲጣፍጥላት ድግሷን እንዲጣፍጥላት እንደምትፈልግ ወፍራም ሴት አሜን፣ ብረት ድስቶቿን እየከፋፈተች እንደምታማስል እናንተ ውስጥ ያለውን ትንሽ የማትወጡን ትልቅ መሆን አንተ ውስጥ ያለው ነገር ይማሰላል። በሽማግሌዎች እጅ መጫ ለአንተ የተሰጠን የጸጋ ስጦታ ምን አትበል ቸል አትበል እስቲ ያለ